ይህ ሰፊው ምህዳር ነው ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው ይህ ሰፊው ምህዳር ነው ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምንሰነበታችሁ በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል የዛሬው የሰፊው መዳር መሰናዶ ዋነኛ ትኩረቱን የሚያደርገው በኮሮና ቫይረስ ዙሪያ ነው የሚሆነው ለዚህም ደግሞ እንግዲህ እንግዶችን ጋብዣለው ወደ ውይይቱ የምንገባ ይሆናል በቅድሚያ ግን እንግዶች ይህ ሰፊው ምህዳር ነው አጠገቢ የምትመለከቷቸው ዶክተር ፌሳ ረጋሳ ይባላሉ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የዓለም አቀፍ የጤና ደንብ የኢትዮጵያ ተጠሪ ናቸው በመካከል ላይ የምትመለከቷቸው ደግሞ አቶ ብርሃኑ ቀናቴ ይባላሉ በኦሮሚያ ጤና ቢሮ የህብረተሰብ አደጋ መከላከልና የጥናትና ምርምር ቡድን አስተባባሪ ናቸው እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው ዶክተር ዳግማዊ ተስፋዬ ይባላሉ በቅዱስ ጳውሎስ ሆስፒታል የድንገተኛና ጽኑ ህክምና ረዳት ፕሮፌሰር ናቸው እንግዶቼ የጥሬና ክብራችሁ እዚህ ስለመጣችሁ ከለባ አመሰግናለሁ እግ የተከበራችሁ ተመልካቾቻችን በምግቤ ላይ ለመጥቀስ እንደሞከርኩት እንግዲህ ከኮሮና ቫይረስ ጋር በተገናኘ በርካታ መረጃዎችን ስንሰማ እንደቆየን ይታወቃል ኮሮና ቫይረስ እንዴትና የተከሰተ የሚለውን ሀሳብ ግን በተወሰነ መልኩ ለማየት እንግዲህ የተከሰተው በቻይና እንደሆነ ይታወቃል በሁዋን አካባቢ በሁቤ ግዛት እንደተከሰተ ነው የሚነገረው የተከሰተበት መንገድም እንግዲህ የሌሊት ወፍ ነፍሳትን ወደሚመገቡ እንስሳቶች እንዳስተላለፍ እነዛ እንስሳቶች ደግሞ አጠቃላይ በጫካ ውስጥ እንደዚህ አይነት መበከል እንደደረሰ በዚህ አይነት ቫይረስ የተበከለ እንስሳ ደግሞ በሰው እጅ እንደገባ ና በዚህ አይነት መንገድ ወደ ሰው መተላለፍ ጀምሮ አሁን እንግዲህ አስከፊነቱ ወዳየለበት ና የተለያየውን የዓለም አቀፍ ማህበረሰብ ወዳነቃነቀበት ደረጃ እንደደረሰ ይናገራል የእውነት ከጫካ በእንደዚህ አይነት መልኩ መጣ ወይስ እንዴት ነው የሚለውን በዘርፉ ያሉ ተመራማሪዎች ለማረጋገጥ የተለያዩ ጥናቶችን እያደረጉ እንዳሉ መረጃዎች ይገልጻሉ እንግዲህ እንዴት መጣ የሚለውን ነገር ለማንሳት አንዳንድ ተመራማሪዎች እንደሚናገሩት በተለይ በለንደን መካን አራዊት ማህበረሰብ ፕሮፌሰር የሆኑት አንድሪው ኪንግሃም እንደሚሉት ኮሮና ቫይረስ ከየት መጣ የሚለውን ሀሳብ ለማንሳት ለማየት ከተፈለገ ልክ የወንጀል ምርመሪያ ያህል ነገሩ ውስብስብ ነው የሚል ሀሳብን በተደጋጋሚ ሲያነሱ ይታወቃል እንግዲህ ይሄ በሽታ በአለም አቀፍ ደረጃ በተለያየ ቦታ ላይ ተስፋፍተው ይገኛል አሁን ላይ ወደ ሰባ በላይ ሀገሮች ላይ ተስፋፍተዋል አንዳንድ መረጃዎች ወደ ሰ7ጠኛ አካባቢ ሀገራት ይላሉ ወደ አፍሪካም ደግሞ ወደ ስድስት ሀገራቶች ላይ ዚህ ቫይረስ መስፋፋቱ ይነገራል ለምሳሌ አፍሪካ ውስጥ ቫይረሱ የተስፋፋባቸው ሀገራቶች ናይጄሪያ ግብጽ አልጄሪያ ሞሮኮ ቱኒዚያ እንዲሁም ሴኔጋል ይገኙበታል እንግዲህ ከዚህ ቫይረስ ጋር በተያያዘ ደግሞ የተለያየ ያለም ግንኙነቶቻቸውን በተለይ ቫይረሱ ከተቀሰቀሰበት ሀገር ከቻይና ጋር ግንኙነታቸውን ያቋረጡ የአፍሪካ ሀገራቶች እንዳሉ ይታወቃሉ እንደ ደቡብ አፍሪካ ኬንያ ግብፅ ሩዋንዳ ታንዛኒያ ሞሪሽስ የመሳሰሉ ሀገራቶች ሙሉ በሙሉ በረራቸውን ማቆማቸው ይታወሳል እንግዲህ ኢትዮጵያም ደግሞ በአለም አቀፍ ደረጃ ላይ ስጋቱ አለባቸው ከሚባሉ ሀገሮች መካከል እንደሆነች ይታወቃል ከዚህም ጋር በተያያዘ እንግዲህ ውይይት የምናደርግ ነው የሚሆነው በኮሮና ቫይረስ ከተቀሰቀሰበት ጊዜ አንስቶ ደግሞ በአፍሪካ አየር መንገድ እንቅስቃሴ ላይ ወደ አራት መቶ ሚሊዮን ዶላር ማጣታቸውን ዘገባዎች ይገልጻሉ እንግዲህ ይሄ ሁሉ ጥቅል መረጃ ከኮሮና ቫይረስ ጋር በተገናኘ በመነሳት ላይ ይገኛል ይህን በሚመለከት ሆኖ በሽታው ሲጀምር ምን አይነት ምልክቶች አሉት የሚለውን ጤና ባለሙያዎቹ የሚመለከታቸው ሰዎች ያነሳሉ በኮሮና ቫይረስ ምክንያት ግን የተነሱ ችግሮች ምንድናቸው የሚለውን ስንመለከት ምጣኔ ሀብታዊና ማህበራዊ ችግሮች በተለያዩ አለማችን ሀገራቶች ላይ የተነሱ ይገኛል ኢቭን ከማህበራዊ ግንኙነት የቅርብ ጊዜ ትውስታችን የሚሆነው በታንዛኒያ ፕሬዚዳንት ሰላምታን በግር ጀምሯል የእግር ኳስ ውድድር ሜዳ ላይ ተጫዋቾች እንዳይጨባበጡ የሚል አይነት ሁሉ ነገሮች ተላልፏል እንግዲህ የተከበራችሁ እንግዶች ለመግቢያ የዚህን ያህል ከተናገርኩኝ የበሽታው አነሳስ ላይ እናንተ ጨምሩት ነገር ካለ እድል እሰጣለን እሱ እንደተጠበቀው ነው ግን ቫይረሱ ሲነሳ ምልክቶቹ ምንድን ነው የሚመስሉት የሚለውን ናስ መልካም አነሳሱ ላይ እንግዲህ የሚጨምረው ምንም ነገር የለም ይህ ቫይረስን ባለማቀፍ ደረጃ አዲስ እንደመሆኑ መጠን አዳዲስ ነገሮች በየቀኑ እየተጨመሩ ይሄዳል እና እስካሁን ያለው መላምት አሁን አንተ ያነሳኸው ጉዳይ ነው ማለት ነው ስለዚህ ይህ በሽታ ከእንስሳት ወደ ሰው መተላለፉ ሳይሆን በአሁኑ ጊዜ ችግር እየሆነ ያለው ከሰው ወደ ሰው መተላለፉ ነው ከሰው ወደ ሰው ሲተላለፍ እንግዲህ በድክክና በትንፋ ለምትተላለፍ በጣም አስቸጋሪ ሁኔታ ማን ማለት ነው ለዚህ በአለም አቀፍ ደረጃ የአለም አቀፍ ጤና ድርጅት አሁን እንዳወጀው የአለም አቀፍ የጤና ስጋት ነው ብሎ ነው ያወጀው ቀደም ሲል ቻይና እጅግ ከፍተኛ አሳሳቢ ደረጃ ላይ ነበረች አሁን ግን አለም ላይ ግሎባል ለበል አለም ላይ ያሉት ሀገራት ሁሉ እጅግ አስጌ ደረጃ ላይ እንዳሉ ነው የዓለም ጤና ድርጅትም ያስታውቀው ማለት ነው ስለዚህ አሁን ቻይና ብቻ ሳይሆን ከቻይና ውጭ ወጥቶ መስፋፋቱ ነው ቅድም እንደተናገርከው በሰባ ዘጠኝ ሀገሮች ላይ የበሽታ በሽታ ሪፖርትን ቀደም ብሎ የሚገኙት ሀገሮች እንደ ኮሪያ ከወደ አምስት ሺህ ሰው መቶ በላይ ኢጣሊ ወደ ከሶስት ሺህ በላይ ኢራን ወደ ሶስት ሺህ አካባቢ ጃፓን ፈረንሳይ ጀርመኒ ብሎ ይቀጥላል ማለት ነው ስለዚህ በሌሎች ሀገሮች ላይ እየተሰራጨ ስለሆነ በአለም አቀፍ ደረጃ እጅግ ከፍተኛ ስጋት ብሎ እንግዲህ የአለም ጤና ድርጅት አውጃል ስለዚህ ይሄ የኮሮና ቫይረስ እንደ ማንኛውም በትንፋሽ የሚመጡ በሽታዎች ጋር ምልክቱ ይመሳሰላል ማለት ነው ስለዚህ በምልክት መለየት በጣም አስቸጋሪ ስለሆነ በላቦራቶሪ ምበራ ነው መለየት የሚቻለው በአሁኑ ጊዜ ነገር ግን የዓለም አቀፍ ጤና ድርጅት ባስቀመጠው መሰረት በድንበር አካባቢዎች በኤርፖርቶች በግራውን ክሮሲን በሌሎችም ላይ መሆኑ የምንጠቀመው ኬስ ዲፊኒሽን በአለም አቀፍ ደረጃ ያለው ስታንዳርድ ነው የትኩሳት መተናቸው እየጨመረ የሚያስላቸው የሚያስነጥሳቸው እነዚህ ተለይተው አስፈላጊ በሆነ ለይተው ማቆያ ውስጥ ይወሰዱ ና ይደረግላቸዋል ማለት ነው ተምር ተከታታይ በጣም አመሰግናለው አጋጣሚ በጣም ደስ አንዳንድ ነገሮችን ለመጨመር ያህል ምናልባት ይህ ኮሮና ቫይረስ ከዚህም በፊትም በ1960ዎቹ ነው እንደ አውሮፓን አቆጣጠር ቫይረሱ ለመጀመሪያ ጊዜ የተገኘው ና ኦልሞስት በፊት ወደ ስድስት ኮሮና ቫይረሶች አሉ ከረንትሊ ኖብል ኮሮና ቫይረስ ወይ ደግሞ አዲስ ኮሮና ቫይረስ በቻይና ግዛት ቅድማንት እንዳነሳው ውሃን ውቤ አካባቢ የተነሳው ኦልሞስት ኖብል ኮሮና ቫይረስ ሰባተኛው የኮሮና ቫይረስ ዝርያ ነው ኦልሞስት የኮሮና ቫይረሶችን ብዙ መላምቶች አሉ ስፔሻ የኖብል ኮሮና ቫይረስን በተመለከተ ስቲል ከምንድን ነው የተነሳው ሚል መላምቶች ን ከአኒማል ሶርስ ነው የሚለው ነገር ስቲል ኢንቨስቲጌሽን አልታወቀም እና ኦልሞስት ከዚህም በፊት ግን የነበሩት የኮሮና ቫይረስ ዝርያዎች ነበሩ መርሲኮቭ የሚባሉት 2012 ላይ ስፔሻ ካንትሪ ምስራቅ የተነሱ ስብር ሲንድረም ወደ 203 የተነሱት ኦልሞስት ከዚህ ጋር ይመሳሰላሉ ስቲል የዚህኛው የኖቢል ኮሮና ቫይረስ አሁን ብዙዎቹ በጥናትና ምርምር ስር ስላሉ ኦልሞስት አሁን የተገኙት ጥናቶች የሳርስኮብ እና የመርስኮ ቤዝ የተደረጉ እንትኖች ናቸው ኦልሞስት ያለው ከረንት ሲሽን ይህን ይመስላል በሽታው አሁን ቅድም አንተ እንዳነሳው ኦልሞስት ከረንት ከቀን ወደ ቀን በሽታው በጣም እየጨመረ ነው አሁን የዛሬን ኦልሞስት ብናይ ወደ ሁለት መቶ አዲስ ኬዝ አለ በአለም ላይ ማለት ነው ከቀን ወደ ቀን የተጠቁት ሀገሮች ራሱ ለምሳሌ ዘበዛሬ በዚህ ሰዓት ብቻ ወደ 85 ሀገሮች በአለም ደረጃ እየተጠቁም ያለበት አጋጣሚ ያለና ያለው መስፋፋት እና ያለው ፍጥነት በጣም በፍጥነት እየጨመረ ነው ያለውና ያለው ነባራዊ ሁኔታ የሚመስል እሺ በጣም አመሰግናለሁ እንግዲህ እንደተነሳው ያው ቅድም እኔም ስጠቅስ እንደነበረው ከመላመቶቹ መካከል ይሆናል አይሆነም የሚለውን ተመራማሪዎቹ ነው ወይስ አይደለም የሚለውን ለመለየት ከፍተኛ ጥናት ላይ እንዳሉ መረጃዎች ይጠቁማሉ ቅድም ዶክተር ደግሞ ሲያነሱት እንግዲህ የተለያዩ አገራቶች ሲጠቁ ነበር የሚል መረጃ ተነስቷል። በትክክል ነው ለምሳሌ ኢራንን ስናነሳ ኢራን ላይ ደግሞ ለየት የሚያደርገው ጉዳዩን የህዝብ እንደ ራሴዎች ናቸው እየተጠቁ ያሉት የሚል ነገር ያለው 290 ካለው ፓርላማ ወንበር ላይ 23ቱ ወይም 23 የህዝብ እንደራሴ በኮሮና ቫይረስ መጠቃቱን ና የዚህን ያል አደገኛ እና አሳሳቢ ደረጃ ላይ መድረሱ ነው እየተገለጸ ያለው ዶክተር ዳግማዊ ልምጣና የተነሳው ከምልክቱ ጋር ተያይዘው በተነሳው ላይ አሳቢ አመሰግናለሁ ኮሮና ቫይረስ አሁን ከረንት ኮቪድ-19 የተባለው የምልክቶቹ ጥቂት ናቸው እና ከብዙ መሞች ጋር ይመሳሰላሉ በተለምዶ ጉንፋን የምንላቸውን አይነ ምልክቶች ሊሆኑ ይችላሉ ለምሳሌ ትኩሳት ሳል ከዛም ከፍ ሲል ትንፋሽ ማጠር በጣም ከፍ ሲል ደግሞ በጣም አተነፋፈስ እየጨመረ ለመተንፈስ ጭንቅ አይነት ደረጃ መድረስ ሊሆን ይችላል ስለዚህ አሁን በጣም እነዚህ ምልክቶች ያላቸው ሰዎች ኮቪድ ነው ኮሮና ቫይረስ ነው ወይ የያዘው ወይንስ ዝም ብሎ ሌላ ህመም ነው ወይ የሚለውን ነገር ለመለየት በጣም አስቸጋሪ ነው ስለዚህ እየተደረገ ያለው ምንድን ነው ከነዚህ ይሄ በሽታ ካለበት ኤሪያ የመጣ ሰው ካለ ባለፉት 14 ቀናት ትራቭል ያደረገ ሰው ካለ በሆነ ቻንስ ስላለው የመያዝ ደረጃ እሱ ለብቻ ለብቻ ማከም እና መከታተል ያስፈልጋል ሌላኛው የታመመ የታወቀ ህመም ካለው ሰው ጋር ክሎዝ የሆነ ኮንታክት የነበረ ሰው ካለ እነዚህ ምልክቶች ካሉ ሰስፔክት ማድረግ ይቻላል ወይም በኮሮና ቫይረስ ህመም የተጠቁ ተብሎ ሊጠረጠሩ ይችላሉ ለማረጋገጥ ደግሞ የላብራቶሪ ምርመራ ያስፈልጋል ስለዚህ እነዚህ ምልክቶች ሰዎች በተቻለ መጠን ራሳቸውን ለመከላከል እንደ ሀገርም እንደ ግለሰብም እንደ ቤተሰብ መስራት ያስፈልጋል አንድ በጣም አስቸጋሪውና በአለም ላይም ትንሽ አስቸጋሪው ነገር አሁን አሜሪካም ጣሊያንም ሌሎች ሀገሮች ላይ ከቻይና ወጥቶ እዛ እንዴት ሄደ የሚለው ነገሮች በተወሰነ ደረጃ እነዚህ ያደጉ ሀገሮች ብቻላቸውን ጥንቃቄ እያረጉ ነው እንደ ቻይና ቻይና በጣም ትልቅ ስራ ነው የሰራችው ራሷም ሀገር ለአለምም ህዝብ ምክንያቱም ጉዳቱ የጋራ ነው አንደኛው አስቸጋሪው ነገር ምልክት የሌለው ሰው ምን ያህል ሊያስተላልፍ ይችላል የሚለውን በእርግጠኝነት መናገር አይቻልም ግን የዛን ያህል ለህዝብና ለሀገር ለግለሰብ የሚያስፈራ ነው ወይ የማስተላለፍ እድል ውስጥ የዛን ያህል ነው ወይ የዛን ያህል አይደለም ግን መቶ ማለት ማንችልበት ደረጃ ነው ያለው ስለዚህ ምልክት ግን አብዛኞቹ ሰዎች ኦልሞስት በትኩሳት ወደ 85 ፐርሰንቱ ትኩሳት አላቸው ከ76 ፐርሰንት በላይ ሳል ይኖራቸዋል ከዛ 7 ፐርሰንት አካባቢ ደግሞ ትንፋሽ ማጠር ይኖራቸዋል ይሄ በአንድ ቀን የሚመጣ ወዲያውም ይመጣ አይደለም ቀስ እያለ በሰዓታት በቀናት ሊመጣ የሚችል ምልክት ነው ስለዚህ ዋናው ነገር እነዚህ ምልክቶች እንዳሉ ሆነው ከዛ አካባቢ እና ከታመመ ሰው ጋር ግንኙነት የነበረው ሰው ካለ ከፍተኛ የሆነ ጥንቃቄ ማድረግ ያስፈልጋል እሱንም ለማድረግ በተቻለ መጠን መደረግ ያለበት እኔ ብታመም እኔ ለቤተሰቤ ማስተላለፍ ለጓደኞቼ እናቴ አባቴ ወይ ለታናኖሾቼ ላስተላለፍ ይችላለሁ ስለዚህ ራሴንም የተሻለ ህክምና ለማግኘት ቤተሰቤንም የወዳቸውንም ሰዎች ለመጠበቅ ባለሙያ ወዳለበት ሪፖርት ማድረግ ያስፈልጋል 8335 ነው አሁን የህዝብ ግንኙነት ቁጥሩ በዛ መሰረት ተገቢውን ለይቶ የማከም በእንክብካቤ ማድረግ ይቻላል ስለዚህ እነዚህ ምልክቶችና ተያዥ የሆኑ ኮንታክት ስትሪ ካለ እነዚህ ስትሮንግ ኤቪደንስ ናቸው እሺ እጅግ በጣም አመሰግናለሁ ዶክተር እንግዲህ አሁን የበሽታ ውስብስብነትም በተወሰነ መልኩ ተገልጿል እና አሁን ይሄ ሰው አለበት ወይም የለበትም የሚለውን ለመለየት የ14 የቀነ ጊዜ ገደብ ይፈልጋል እና ይሄ እንደተጠበቀ ሆኖ ግን አሁን ቫይረሱን ከመከላከል አንጻር ምድረው እየተሰራ ያለው ምን አይነት መንገድ ሲሰራ ለምሳሌ ቫይረሱ ከመከሰቱ በፊት ምን መደረግ ነው ያለበት ቫይረሱ እንዳይከሰት በተለይ እንደ ኢትዮጵያ ነው ሆነን سنመለከት ምናልባት ቫይረሱ በሆነ ምክንያት ግን ሀፕን ቢያደርግ ከዛ በኋላስ ደግሞ ሰዎች እንዴት አድርገው ነገሮችን ማስተካከል ይችላሉ የሚለውን እናንሳ ከመከሰቱ በፊት እንግዲህ አገራት ራሳቸውን መጠበቅ አለባቸው ማለት ነው ባለም አቀፍ ደረጃ በተቀመጠው ስታንዳርድ መሰረት እያንዳንዱ ሀገር ራሱን መጠበቅ አለበት አንደኛው እንግዲህ ማስተባበር ነው ይህንን ስራ ማስተባበር ስለሚያስፈልግ የሚያስተባብር አካል መኖር አለበት ማለት ነው በየደረጃው በፌደራል ሌቨል እንዲሁም በክልሎች በዞኖች ወደም በወረዳ እንዲሁም በጤና ተቋማት አካባቢ ይህን የሚያስተባብር ማስተባበሪያ ያስፈልጋል ማለት ነው ስለዚህ እንደ ኢትዮጵያ ይህን የሚያስተባብር በሀገር አቀፍ ደረጃ በምክትል ጠቅላይ ሚኒስትር የሚመራ ግብረ ሀይል ተቋቁሟል እንደዚሁም በጤና ጥበቃ ሚኒስተር ስቴት ሚኒስተር ደረጃ የሚመራ ግብረ ሀይል ተቋቁሟል ማለት ነው እንዲሁም በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ቴክኒካል ታክስ ፎርስ ተቋቁሟል በተለይ በአሁኑ ጊዜ ይህንን ደግሞ የሚያስተባብር ማይከል አቋቁበናል ማለት ነው ኤመርጀንሲ ኦፕሬሽን ሴንተር ማለት ነው ሌሎች ሁሉም ባለድርሻ አካላት የሚገኙበት ይህንን ኦፕሬሽን ጠቅላላውን ዝግጅነቱም ከገባ በኋላም ምን ማድረግ አለብን የምሉትን ነገሮች የሚሰሩ ስራዎች ጠቅላላ የሚያስተባብር ኢንሲደንት ማኔጅመንት ሲስተም ኤመርጀንሲ ኦፕሬሽን ሴንተር አክቲቬት አድርገን አሁን በስራ ላይ እንገኛለን ማለት ነው ይሄም ራሱ የሆነ ቴክኒካል ወርኪንግ ግሩፕ አሉት ማለት ነው አንዱ ይሄ ነው ትልቁ ነገር ይሄ ነው እንግዲህ ማድረግ ያለበት ማስተባበር ነው በሁለተኛ ደረጃ እንዳይገባ በድንበሮች አካባቢ ስራዎች መሰራት አለባቸው ይሄ ቁልፍ ነው ቁልፍ ነው አንደኛ በኤርፖርቶች ነው ያው ከቻይና ተነሳ በአለም አቀፍ ደረጃ በአሁኑ ጊዜ እየተሰራጨ ስላለ በየብስ በኩልም የሚገባው ይሁን እንደገና ደግሞ ልዩ ትኩረት የሚሰጠው በአየር አካባቢ በተለይም በሁለ ኢንተርናሽናል ኤርፖርት ላይ ስራዎች መሰራት አለባቸው ማለት ነው ስለዚህ ይህንን በተለይ ከቻይና የሚመጡት ላይ ቀደም ስር ትኩረት ተደርጎ ይሰራ ነበር በአሁኑ ጊዜ ግን ሌሎችም ሀገሮች ቅድም እንደተናገርኩት በጣም እየተጠቁ ስለሆኑ ከነዛ ከጠቁት ከዋና ዋናዎቹ እንደ ኮሪያ እና ኢጣሊያ እና ኢራን እና የመሳሰሉት ላይ ልዩ ትኩረት እንድሰጥ እና እነሱም በስክሪኒንግ በኩል እንዲያልፉ ዳይሬክሽን ተሰጠው በዛ መስረት አሁን ስራዎች እየተሰሩ ነው ያሉበት ማለት ነው ስለዚህ ወደ ሀገር ውስጥ የገቡት እንግዲህ ከነዚህ ሀገሮች የገቡትን እንደገና ልዩ ክትትል ማድረግ በጣም አስፈላጊ ነው በምገቡበት ጊዜ የፉል ድረስ ተቀብሎ በየቀኑ በ8335 እነሱ ልደውሩ ይችላሉ ወይ ደግሞ የእኛ ሰዎችም በእነሱ አድራሻ በየቀኑ እየደወሉ ቼክ ማድረግ ያንን ስራ እየሰራ ነው ማለት ነው ለምሳሌ በአሁኑ ጊዜ ወደ 910 የሚሆኑ ሰዎች ክትትል ይደረግባቸዋል ማለት ነው በየቀኑ ከእነዚህ ሀገራት የመጡ 8 በየቀኑ የሚጨምር ቁጥር ነው 855 አካባቢ 14 ቀን ቆይተው ግራጅዎት አድርገው የወጡት ናቸውእና ይሄ ክትትል በጣም በጣም አስፈላጊ ነው ሰዎችም እንግዲህ ከውጭ የሚመጡት በተለይም ሪፖርትር ከሆኑ ሀገሮች የሚመጡ ሰዎች ራሳቸውን አይዞለት ማድረግ አለባቸው አንዱ ዳይሬክሽን ይሄ ነው ሰልፍ አይዞሌሽን ቤት ውስጥ ራሳቸውን አይዞለት ማድረግ ና ምናልባት ምልክት የሚያሳዩ ከሆነ በ83 5 ባለው አድራሻ ያ መደወል ና ወደ ጤና ተቃውማት መሄድ በጣም አስፈላጊ ነው እነዚህ እንግዲህ ዋናዎቹ ናቸው ተብሎ ነው የምታሰበው ከገባ አንድ ኬዝ ኤርሊ ዲቴክት ማድረግ በጣም አስፈላጊ ነው ወዲያውኑ ዲቴክት ማድረግ አንድ ኬዝ እያለ ዲቴክት ማድረግ በጣም አስፈላጊ ነው ኮስት ኢፌክቲቭ ይሄ ነው ስለዚህ ቶሎ ያንን ዲቴክት አድርጎ ኮንቴን ማድረግ በጣም አስፈላጊ ነው በዚህ ሁኔታ ላይ ስራዎች እየተሰሩ ነው ያለት። እንግዲህ ምናልባት ምልክት ያሳዩና የዚህም በሽታ የሚጠረጠሩ ሰዎች ካሉ ተለይቶ የሚታከሙበት ቦታ ምክንያቱም ከሰው ወደ ሰው ስለምተላለፍ አይዞለት ደሆነው ኮረንታይን የክትትል የሚደረግባቸው ቦታ መለየት በጣም አስፈላጊ ነው እና አቀፍ ደረጃ የተለዩ ቦታዎች አሉ ወደ አምስት የሚሆኑ በአዲስ አበባ አካባቢ ይሄ በአዲስ አበባ ብቻ ሳይሆን ወደ ክልሎችም በዚህ መልኩ ክልሎች በአሁኑ ጊዜ ዝግጅነት እንዲያደርጉ ለምላሹ ዝግጅነት እንዲያደርጉ ተደርጎ ሁሉም ክልል በዚህ መልኩ እየተንቀሳቀሰ ነው ያለ ስለዚህ አይዞሌሽን ሰንተር እዚህ አዲስ አባ ብቻ ላይ ሳይሆን ክልሎችም በዚህ መልኩ ያንን ለይተው ተዘጋጅተው እንዲጠብቁ እየተደረገ ነው ያለው ይሄ ይሄም አንዱ ትልቁ ስራ ነው ማለት ነው ሎጂስቲክ በጣም አስፈላጊ ነው ፐርሶናል ፕሮተክቲቭ ኢኩመንት የላቦራቶሪ ሊሆኑ ይችላሉ አምቡላንስ ሊሆኑ ይችላሉ ለምሳሌ አሁን ወደ አምስት አምቡላንሶች ስታንድ ናቸው አዲስ አበባ ማለት ነው ስለዚህ ሎጂስቲክን በጣም አስፈላጊ ስለሆነ በተለይም ለጤና ባለሙያዎች ራሳቸውን የሚጠብቁበት ሎጂስቲክ እንደ ፐርሶናል ፕሮቴክቲቭ ኢኩመንት እንደ ፌስ ማስክ ሊሆን ይችላል ሌሎቹም ለተያዙ ሰዎችም የሚሰጥ ነው ይሄ ለተያዙ ሰዎች የሚሰጥ ስለሆነ ሎጂስቲክም አበል ማድረግ አስፈላጊ ነው እና በዚህ በዚህ ዙሪያም ላይ ስራዎች እየተሰሩ ነው ኤመርጀንሲ ፕሪፐርድነስ ንደ ሪስፖንስ ፕላን እንዴት ኮንቴን እናደርጋል የምሉት ስትራቴጂዎች አሁን ከፓርትነር ጋር ለይተን አስቀምጠናል ማለት ነው ከገባ ምን ስትራቴጂ ነው ፎሎ የምናደርገው ለምሳሌ ዛሬ ስሙሌሽን ኤክሰርሳይስ እየተሰራ ነው ያለ በኢትዮጵያ ህብረሰብ ጤና ኢንስቲትዩት ስሙሌት አድርገን ነው ቴብል ቶፕ ላይ የምንሰራ ከገባ እንዴት ነው እያንዳንዱ ባለ ድርሻ አካላት እንዴት ነው ሪስፖንሱን የሚሰጠው የሚለውን ነገር ቴስት ማድረግ በጣም አስፈላጊ ስለሆነ ያንን እየሰራን ነው ስለዚህ ኢመርጀንሲ ፕሪፐርደንስ ና ሪስፖንስ ፕላን ምናልባት ዲፍረንት ሰናሪዮ ሎስት ኢንተርሚዴት ምናልባት ከፍተኛ ሰናሪ ብለን ለይተን በዛ መልኩ ዝግጁ አድርገን አስቀምጠናል ማለት ነው በጣም ከዚህ ጋርም በጣም አስፈላጊ ከሆነ አዌርነስ በጣም አስፈላጊ ነው ለብረተሰቡም በአሁኑ ጊዜ ምንድነው ያለው በሀገር አቀፍ ደረጃ እነዚህ የተሰሩ ስራዎች ብረሰቡ ማወቅ አለበት ከገባም ራሱ እንዴት ይከላከላል የሚሉትን ነገሮች በጣም አስፈላጊ ናቸው ስለዚህ በዛ መልኩም በኢትዮጵያ ህብረተሰብ ጤና ኢንስቲቱት በጤና ጥበቃ ዌብሳይት ላይ እንዲሁም ፕሬስ ሪሊዝ እናደርጋለን ማለት ነው በኤቭሪ አዘር ዳይ ሚዲያ ብሪፍ ይደረጋል ምናልባት እንዲጨምሩበት ዶክተር በጣም እንት ስለሆነ ነው ስለነሳ ያቄ ስለማይቆራረጥ ነው ላይ እንዲጨምሩበት ብዬ ነው ግን አንድ ነገር አለ ለምሳሌ አሁን የሲሙሌተር ስራዎችን እየሰራ ነበር እንዳይገባ ቢገባ ምን እናድርግ የሚለው ላይ ማለት ነው ከኗኗራችንም የተነሳ ከኑሮ ደረጃችንም ከምጣኔ ሀብታችንም የተነሳ ከገባ ይህም በሽታ የመቋቋም እድላችን በጣም አስጊ እንደሆነ መገመት ብዙ ከባ ማባር እንዳይገባ ስራዎች መሰራት አለባቸው መጀመሪያ እንደውም አንዳንድ መግለጫዎችን ስንሰማ እስካሁን ኢትዮጵያ አልገባም አይነት መግለጫዎችን እንሰማለሁ እየተጠበቀ ነው ሪፖርት ለማድረግ የመጀመሪያው ለመናገር የታሰበ ሁሉ ነው ይመስለው እና እንዳይገባ ከታሰበ ደግሞ ሊገባ የሚችሉባቸውን ቀዳዳዎች ነው መድፈን ከዚህ አንጻር የድንበሮች አሉ የኢትዮጵያ አየር መንገድ የቦሌ አየር መንገድ አለ ከዚህ ጋር በተያያዘ በቅንጅት እንዴት ነው እየሰራችሁ ያላችሁት ምን ያህል እየተናበባችሁን ያላችሁት በጣም ወሳኝ ስቴክሆልደር ነው እንደ ኢትዮጵያ ብረተሰብ ጤና ኢንስቲትዩት እንደ ጤና ጥበቃ እንደሌሎች የሚመለከታቸው ዋና የተለየው በላ አየር መንገድ ነው እና ስለዚህ አብረን እየሰራን ነው ያለው በዚህ መልኩም የእያንዳንዱ ከላይ ጀምሮ ማለት ነው ጠቅላይ ሚኒስትር ጽፈት ቤት ጀምሮ ከጤና ጥበቃ ታክስ ፎርስ ጀምሮ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ታክስ ፎርስ ጀምሮ ቅድም ያለው ኢመርጀንሲ ኦፕሬሽን ሴንተር ጀምሮ እያንዳንዱ ታክስ ፎርስ ውስጥ አባል ሆነዋሉ ማለት ነው ስለዚህ በዚህ መልኩ በአሁኑ ደረጃ አብረን ስብሰባዎችን እያደረግ እየተናበም ስራዎችን እየሰራን ነው ያለ ነው ስለዚህ ይሄ የጤና ጥበቃ ብቻ ሳይሆን እነሱንም ስለምመለከታቸው አብሮ መስራት በጣም ወሳኝ ስለሆነ በዚህ መልኩ አቅም በፈቀደ መጠን ይህንን ስራዎች አብረን እየሰራ ነው ያለ ነው ማለት ነው እሺ እጅግ በጣም አመሰግናለሁ በነገራችን ላይ በዚህ መድረክ ላይ የኢትዮጵያ የቦሌ የኢትዮጵያ አየር መንገድ ባለስልጣናቶች እንዲገቡ እንዲገኙና ውይይት እንዲያደርጉ ጥሪዎችን በተደጋጋሚ አድርገንላቸው ነበረ ስቴፑን ለመናገር ያህል ደውለን አናገርናቸው ናቸው ጥያቄዎችን ጽፈ አስገባሉኝ ሌላ መስሪያ ቤቶች የመንግስት ባለስልጣናቶችም ሲመጡ እንደዚህ አይነት ጥያቄ ጠይቆኝ አያውቁም ግን ይሁን ብዬ ጥያቄ መጠየቃቸውና አንዱ ለሶስት ብዬ ጽፌ ኢሜል አደረግኩላቸው ከዛ በኋላ ትላንት እናቀሩ ማለት ነው ይሄ ውይይት ትላንት ነበር ሊደረግ የነበረው በእነሱ ምክንያት ወደዚህ ሽፍት ተደረገ ና ይሄ አይነት ነገር ተደረገ ከዛ በኋላ ደግሞ እንመጣለን የሚመጣው ሰው ግን ማን እንደሆነ በስም ንገረን አሉ እንደምታቁት እያንዳንዳችሁ ጋር ሲደወል በተቋም ነው የሚደወለው ተቋሙ ያመነበት ይሄ ሰው ሂዶ አብራራ የሚለውን ነው ብዙ ጊዜ የሚልከው እንጂ እኛ አበበ ከበደ ብለን አንልክም እግረ መንገድ እንደሁም የፖለቲካ ፓርቲዎችንም ስንጋብዝ እከሌ የሚባል ፖለቲከኛ ይምጣለን አንልም ድርጅቱ ላይ ነው የምንልከው ድርጅቱ ያመነበትን ሰው ነው የሚልከውና። የኢትዮጵያ አየር መንገድ በዚህ አጋጣሚ ተገቢ ስራ እንደሰራ እኔ አይሰማኝም በዚህ ጉዳይ ላይ እና ምክንያቱም ሰዎችን ለስብ አብሬ የምቀመጠውን ሰው ብሎ መጨነቅ ለኢትዮጵያ ህዝብ አለማሰብም ነው በአንድ ሳይድ እና ይሄ ሊስተካከል የሚገባው ጉዳይ ይመስለኛል በአንድ ሳይድ ዶክተር እንግዲህ የተነሳውን ነገር አንስተዋል እርስ ላይ አንድ ነገር ለአንሳስቴ የዚህ የመከላከሉ ላይ እንግዲህ የመከላከልን ስናነሳ ኢትዮጵያ እንደ ሀገር እያደረገችው ያለው ነገር እስካሁን ያለው ምን ይመስላል የሚያስቀጥለስ ነው ወይ በዚህ ጋር በተለይ አሁን የድንበሮቹን የአየር መንገዱን በተመለከተ ማለት ነው ምክንያቱም የሚነሱ በርካታ ነገሮች ስላሉ አመሰግናለሁ አንዳንድ ነገሮችን ዶክተር ቅድም አንስቶ ነበር እሱ ላይ ነገሮችን ለመጨመር ምናልባት በዚህን ሰዓት በሽታው ያው ኮቪድ ናይንቲን ወደ ሀገራችን አልገባም ነገር ግን አንዳንድ ነገሮችን እየሰራ ነው እስፔሻሊ የቅድመ ዝግጅት ስራዎችን በተቻለ አቅም በቻልነው አቅም እየሰራ ነው እስፔሻሊ አሁን የቅኝት ስራዎችን አሁን በሽቶችን ምናልባት ከቻይና እና ከተለያዩ ሀገሮች ወደኛ እኛ ሀገር የሚመጡ ለተለያየ ስራ የሚመጡት ኢቨን ኢትዮጵያዊንም ወደዚህ ስለሚመጡ እነሱም በተመለከተ የተለያዩ ቅኝት ስራዎችን እንሰራለን ምናልባት ከዚህ ጋር በተያያዘ ከኢትዮጵያን ፐብሊክ እና ከኢትዮጵያን አየር መንገድ ጋር በዛ የሚገቡት ሰዎች ሊስታቸው ነው ወደ ክልል የሚመጣው ከቻይና ወይ ደግሞ ከቻይና የሚመጡት ሰዎች ሊስታቸው ወደ ሪጅን ይመጣል ከሪጅን ደግሞ የት እንደሚሄዱ ሊስታቸው ይመጣል በዛ በኩል እኛ ደግሞ እንከታተላቸዋለን ማለት ነው ለተከታታይ 14 ቀናት ሰዎቹ የደረሱበት ቦታ ለምሳሌ ወደ ዞን የሚሄዱ ከሆነ የዞን ሲስተም አለ በዛ አድሬስ እናደረጋቸዋለን ለ14 ቀን እንከታተላለን በዛ መሀል ክሊኒካል ሳይን እንደ ሲምፕተም ካሳዩ ወዳውኑ እንዲደውሉና ና ወደ ተዘጋጀው አይሶሌሽን ሳይት እንዲመጡ ነው ኖርማል እየሰራን ያለ ነው እና ሌላው በተጨማሪ እየተሰራምናልባት ግን ወደዛኛው ከማለፈው በፊት አሁን የስምዝርዝር ሊስት ወደ እናንተ ይላካል ወደ ዞን የሚሄድ ወደ ወረዳ የሚሄድ ትከታተሉታላችሁ የምትከታተሉት ሰውየው ለምሳሌ ሰውነት የሙቀት መጠኑ ከጨመረ ምልክት ሲነግራችሁ ወደ ለይቶ ማቆያው ታስገቡታላችሁ። እስከዛ ከህክምና አንጻር የምታነሱልኝ ነገር እስከዛ ግን ቤተሰቡን የመበከል እድል የለውም ወይ አካባቢው ላይ ቅደም እሳቸው ክሎዝ ሪሌሽንሽፕ ሲሉት የነበረው በቅርበት የሚገናኘውን ሰው አይጎዳም ወይ በሽታው የምተላለፍ እድሉ ምን ያህል ነው ሌላኛው ነገር ደግሞ ሊስት ሲያስተላልፉላችሁ ለምሳሌ ሰዎችን ኢንተርቪው አድርጋቸዋል አየር መንገዱ ላይ ተገቢ የሆነ ክትትል ተደርጎባቸው ምርመራ ተደርጎባቸዋል ኛው በጣም ጥሩ ጥያቄ ነው ኖርማሌ እኛውን አንተ ያነሳውን ጥያቄ በትክክል አሁን ዛቦሌ ኢንተርናሽናል ኤርፖርት የሚሰሩ ስራዎች እንዳለ ሆኖ ግን እዛ አካባቢ ጥንቃቄ የሚፈልጉ ነገሮች ይገኛሉ ምናልባት አሁን እኛ በቅኝት ጊዜ የምናገኛቸው ሰዎች ይኖራሉ እኛ የጠየቅናቸውም ሰዎች እናገኛቸዋለንእና ዳይሬክትሊ ከቻይና በሮ የመጡት ሰዎች ዳይሬክት ከፋሚሊ ጋ ነው የሚገናኘው እዛ ላይ አንዳንድ ችግሮች ይታዩናል በክልል በኩልም አንዳንድ ነገሮች ችግሮች እያየኝ ስለሆነ ማለት ነው ኖርማሊ በሽታው ለኮሚኒቲ ቤተሰቦች ያስተላልፍ የሚለው ስቲል ስታንደር ኢንቨስቲጌሽን ነው በጥናትና ምርምር እየተደረገ ኖርማ በሽታው የሚተላለፈው የሚባለው ከ98 ፐርሰንት በላይ ሲያስነጥ ሲያስለው ነው ሞር ቫይረሱ ወደ ውጭ የሚወጣውና በዛኔ ሳይንና ስምተም ወይ ደግሞ ምልክቶች የሚያሳዩበት ጊዜ ከደረሰ ወደ አሁኑ ጥንቃቄ እንዲያደርጉ ነው የምናስተምራቸውና ምናልባት የእኛ ህዝብ ጥንቃቄ ማድረግ ያለበት አያሳልፍም ብሎ ሞቶ የለበትም የራሳችን ሴፍቲ ሳይድ መያዝ ስላለብን ምናልባት ኮንታክት ያለው ሰው ከሌላ በሽተኛ ጋር ኮንታክት ያለው ሰው ከኮንፊርምድ ኬዝ ጋር ኮንታክት ያለው ሰው ጥንቃቄ ማድረግ በጣም አስፈላጊ ነው ምናልባት እዛ ላይ ወደፊት ከአጋር ድርጅቶች ጋር አሁን ከኢትዮጵያ አየር መንገድ ጋር ወደፊት በጥንቃቄ የምንስራ ስራዎች እንዳሉ ይታየኛል ሌላው አንዳንድ ነገሮችን የመጨመር በእኛ በክልል ደረጃ ብዙ ስራዎችን እየሰራ ነው የዝግጅት ስራ ማለት ነው ቅድም ዶክተር እንዳነሳው በእኛ ክልል ደረጃም ያው የታክስ ፎርስ በምክትል ፕሬዝዳንት የሚመራ ተቋቁሟል የዚህ በሽታ ለመከላከል በዛ ቋቁመናል ሌላው የኤመርጀንሲ ፕሪፓርነስ ሬስፖንስ ፕላን እቅዶች ተዘጋጅቷል ሌላው ያው የካፓሲቲ ቢውልዲንግ ስፔሻ በሆስፒታል ደረጃ የሚሰሩት ጤና ባለሙያዎች እንዲሁም ዞን ላይ ቅኝት የሚሰሩት ባለሙያዎች ላይ ከተሞች ላይ የካፓሲቲ ቢልዲንግ የስልጥና ያው ቅድም እንደተነሳው በሽታው አዲስ ስለሆነ ጤና ባለሙያ ራሱ ማወቅ አለበት የበሽታው ምንነትና ለመከላከል ራሱ ለራሳቸው ፐርሰናል ሴፍቲ ራሱ ጤና ባለሙያው ማወቅ አለበት በብዛት አሁን ቻይና ራሱ እየተጎዳለ ጤና ባለሙያ ስለሆነ ጤና ባለሙያው ራሱ ትሪት ከማረጉ በፊት የበሽታ ምንነት በደንብ መታወቅ ስላለበት ያንን ላይ የግንዛቤ ስራዎች ተሰጥቷል ሌላው ያው የህዝብ ግንዛቤ በተገኘ አጋጣሚ የህዝብ ግንዛቤ መጨመር በጣም ጠቃሚ ነው በተለያዩ ሚዲያዎች ላይ አሁን ላይ በተለያዩ ነገሮች በኦቤን ላይ ባገኘን ቻንስ የበሽታ ምንነትና እንዴት እንደምተላለፍ ሊወሰዱ የሚገቡት ጥንቃቄዎች ላይ ህዝብ ግንዛቤ እየተሰጠ ነው ያለውእና ዙሮ ዙሮ ቅድም ያነሳው ጥያቄ ስፔሻ በቦርደር አካባቢ ሁን ለምሳሌ በእኛ ክልል ሁን በሞያሌ በኩል የሚገናኝለ ኖርማ በኬንያ በኩል ና አካባቢ ለኢቦላ ራሱ ከዚህም በፊት እየተሰራ የነበረዋለ ስክሪኒንግ እየተደረገ ነው ኖርማ እሱም ለዚህ ኮቪድ 9 ትሬኒንግ ተሰጥቶ እዛ አካባቢ ስክሪን እያደረጉ ነው ኖርማሌ በዛ በኩልም ዝግጅት እየተደረገ ነው ያለው ሀሳብ እንግዲህ ተመልካቾቻችን ከኮሮና ቫይረስ ጋር የተገናኘው ውይይታችን አሁንም እንደቀጥለ ነው ከፍታ ቆይታ በኋላ ተመልስ እንገናኛለን ይህ ሰፊው ምህዳር ነው